የክልል ልዩ ኃይሎችን መልሶ የማደራጀት ስራ በሁሉም ክልሎች ውስጥ በተመሳሳይ ወቅት የተጀመረ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። በአሸባሪው ሸኔ ላይ የተወሰዱ ያሉ ወታደራዊ እርምጃዎች መቀጠላቸውንና ከፍተኛ ውጤት እየተገኘ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። በአዲስ አበባ ከተማ በነገው ዕለት የሚካሄደው የጎዳና ላይ ኢፍጣር በሰላም እንዲከናወን አስፈላጊውን ዝግጅት ማጠናቀቁን የአዲስ አበባ ፖሊስ አስታወቀ። የብሔራዊ ተሐድሶ ኮሚሽን ኮሚሽነር አምባሳደር ተሾመ ቶጋ ከኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ጋር ተወያዩ። በውይይቱም በክልሉ የሚገኙ የቀድሞ ሰራዊት አባላትን መልሶ የማቋቋም መርሃ ግብር መጀመሩ ተገልጿል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን ስም በመጠቀም በሐሰተኛ ሰነድ ህገወጥ የሲሚንቶ አከፋፋይ ማህበር በማደራጀት ከ29 ሚሊዮን ብር በላይ ጉዳት ያደረሱ 8 ተከሳሾች በጽኑ እስራትና በገንዘብ ተቀጡ።